ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለቁርስ በጣም ቆንጆ ጤናማ የአትክልት ፓንኬክ ምርጥ አድርጌ ሰርቼ ይዤላችሁ ቀርበለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለፓንኬኩ ግማሽ ጥቅል ጎመን አዘጋጅቻለሁ። ቶሎ እንዲበስል በስሱ ከተፈ ያዘጋጀዋለሁ። የከተፍኩትን ጥቅል ጎመን ጉርጓዳ ሳህን ውስጥ አድርጌ ውሃ ፍልቻ አዘጋጅቻለሁ። ውሃውን አደርግበታለሁ። ለ10 ደቂቃ የሚሆን ነው መዘፈዘፈው። እንደዚህ ለ10 ደቂቃ ጥቅል ጎመኑን ዘብዝፈን በመንሰራበት ጊዜ ጥቅል ጎመኑ ቶሎ ከእንቁላሉ ጋር እኩል ይበስልልናል። ለፓንኬኩ 4 እንቁላል ነው የምጠቀመው። እየሰበርኩ ጉርጓዳ ሳህን ውስጥ አደርጋለሁ። እንቁላል ውስጥ ለፓንኬኩ ለሁሉም በቂ ነው ያልኩትን ጨው ጨምራለሁ። 1 ሻይ ማንኪያ ቁንዶ በርበሬ፣ 1 ሻይ ማንኪያ ኦል ፐርፐዝ ቅመም፣ ደረቅ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብልና የተለያዩ ቅመሞች አሉበት። እናንተ የመረጣችሁትን ቅመም ተጠቅማችሁ ስሩት። ፍረሹን ነጭ ሽንኩርትና ዝንጅብል ድቅቅ አድርጋችሁ ከትፋችሁ አብራችሁ አስገብታችሁ መስራትም ትችላላችሁ። እንቁላሎቹን በእንቁላል መምቻ በደንብ እየመታው አቀላቅላቸዋለሁ። ጥቅል ጎመኑ ከ10 ደቂቃ በኋላ ሙሽሽ ብሎ እንደመብሰል ብሏል። ቦንፊት አጠለዋለሁ። ያጠለልኩትን ጥቅል ጎመን ጉርጓዳ ሳህን ውስጥ አድርጌ ቀመም ያዘጋጀሁትን እንቁላል አደርግበታለሁ። አንድ የሾርባ ማንኪያ ኦል ፐርፐዝ ዱቄት አስገብቼ በደንብ አዋህድና ልክ እንደ ፓንኬክ በመጥበሻ አበስለዋለሁ። በኦል ፐርፐዝ ዱቄት ፋንታ የዳቦ ዱቄት አድርገን መስራትም እንችላለን። ጥቅል ጎመኑን ከእንቁላሉና ዱቄቱ ጋር በደንብ አዋህጃቸዋለሁ። ወደ ማብሰሉ ሄዳለሁ። መጥበሻው እንዳይዝብኝ ዘይት ስፕሬይ ነፍቼበታለሁ። ከውህዱ ግማሹን መጥበሻ ላይ አድርጌ እሳቱን ቀንስ አድርጌ አበስለዋለሁ። ጥቅል ጎመኑ ሳይበስል እንቁላሉ ቶሎ እንዳይበስልብን እሳቱን ቀንስ አድርገንና ከድነን ነው ማብሰል ያለብን። በምንከድንበት ሰዓት ደግሞ ስቲም አድርጎ ጥቅል ጎመኑም ይበስላል፣ ፓንኬኩም በደንብ ይበስልልናል። እሳቱን ቀንስ አድርጌ ለ5 ደቂቃ አብስየዋለሁ። እገለብጣለሁ። ከላይ ስቲም ሆኖ ስለበሰለ ገልብጬ ደግሞ ለ1-3 ደቂቃ የሚሆን አበስለዋለሁ። ከስር እንደምታዩት ቆንጆ ሆኖ በስሏል። በጣም ቆንጆ የሚያምር ፓንኬክ ነው የሆነው። ለቁርስ ሰርታችሁ ሞክሩት። ጤናማ አሰራር ነው። የቀረውን ተመሳሳይ አድርጌ አብስ ያዘጋጀቻለሁ። ሰርታችሁ ሞክሩት። ምርጥ ነው። በልታችሁ ማጠጉት። ፓንኬኩን እንደምታዩት የሚያምር ፓንኬክ ነው የሆነው። ሲቆረስም ውስጡን ብስል ብሏል። ከላይ ሃት ሶስ አደርግበታለሁ። ሃት ሶሱ ደግሞ ልዩ ጣዕም ነው የሚሰጠው። ሰርታችሁ ሞክሩት። ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ።
በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።